ጤና ይስጥልን የጥቁር ሚዲያ ቤተሰቦች ሰበር ዜና ይዘንላችሁ ቀርበናል የኢትዮጵያ መንግስትና ህወሀት ዘላቂ ግጭት የማቆም ስምምነት ላይ መድረሳቸው ተሰምቷል ማምሻውን የኢትዮጵያ መንግስት የትግራይ ክልልን እያስተዳደረ ከሚገኘው የህውሃት ቡድን ጋር ዘላቂ ግጭት የማቆም ስምምነት ላይ መድረሳቸው ማምሻውን ተገልጿል ይህ የተገለጸው የአፍሪካ ህብረት ልዩ ልዑቅ ኦሊሴጉኖ ባሳንጆ የኢትዮጵያ መንግስትና በህወሀት መካከል ላለፉ ዘጠኝ ቀናት በደቡብ አፍሪካ ፕሪቶሪያ ውስጥ ስላካሄዱት የሰላም ንግግር ማምሻውን በሰጡት መግለጫ ነው በመግለጫው የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ በኢትዮጵያ መንግስትና በህወሀት መካከል የተኩስ አቁም ስምምነት እንደሚደረግ ይፋ አድርገዋል የቀድሞ የናይጄሪያ ፕሬዝዳንት ና የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሊሴጉን ኦባሳንጆ በበኩላቸው የግጭት ማቆም ስምምነቱ ቅድሚያ የሚሰጠው አጀንዳ ነው ና ቅድሚያ ሰጥተነዋል ሲሉ ተደምጠዋል በዚህ መሰረት የሰላም ስምምነቱ በዛሬ ዕለት በፕሪቶሪያ ሲፈረም በፌዴራል መንግስት በኩል አምባሳደር ሬድዋን ሁሴን በህወሀት በኩል አቶ ጌታቸው ረዳ የሰላም ስምምነቱን ፈርመው ተጨባብጠዋል የተደረገው የሰላም ስምምነት ለየት የሚያደርገው በጥቅምት 24 ዋዜማ ላይ መሆኑም ጉዳዩን ለየት ያደርገዋል በነገ ዕለት የሰሜን እዝ ጥቅምት 24 2013 ዓ በህወሀት ከጀርባ የተወጋበት ሁለተኛ ዓመት ይከበራል በደቡብ አፍሪካ በፌዴራል መንግስትና በህወሀት መካከል ሲካሄድ የነበረው ድርድር ቁልፍ የስምምነት አጀንዳዎቹም ይፋ ሆነዋል አንደኛ ህወሀት ሙሉ በሙሉ ትጥቅ ለመፍታት መስማማቱን በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ ይህንን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመች ቦታ መርጠው ንግግር ያደርጋሉ ሁለተኛ ስምምነቱ በተፈረመ አምስት ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ ሶስተኛ የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ አስር ቀናት ውስጥ ህወሀት ያሉትን ሁሉንም የቡድንና ከባድ መሳሪያዎች ለመከላከያ ሰራዊት ያስረክባል አራተኛ ስምምነቱ በተፈረመ ሰባት ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥና ዙሪያ ሁሉንም አይነት የጦር መሳሪያዎች ያስፈታል አምስተኛ በአጭር ቀናት ውስጥ አሁን ያለው የህወሀት መዋቅር ፈርሶ የፌዴራል መንግስት የሚመራው የጊዜ አስተዳደር ይቋቋማል በሚዋቀረው ጊዜ አስተዳደር ውስጥም የትግራይን ህዝብ የሚወክል አካል ይሳተፋል ስድስተኛ የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሀት ሙሉ በሙሉ ይቀበላል ህወሀት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምቷል ሰባተኛ የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎችን ያመቻቻል ተግባራዊነታቸውንም ያረጋግጣል ስምንተኛ ህወሀት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በሀገሪቱ ህግ የሚጠየቁ ይሆናል የሚሉ ስምንት ቁልፍ የስምምነት አጀንዳዎችም መካተታቸውን የደረሰን መረጃ ያመላክታል